አቶ ጌታቸው አሰፋን ጨምሮ በ26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች ላይ ክስ መመስረቱን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። የፌዴራል ጠቅላይ አቃቤ ሕግ ይፋ ባደረገው መረጃ መሰረት ከባድ የሰብአዊ መብት ጥሰት ፈጽመዋል በሚል በፌዴራል ፖሊስ ወንጀል መርማሪዎች፣ በማረሚያ ቤት የስራ ኃላፊዎች እንዲሁም በብሔራዊ መረጃና ደህንነት የስራ ኃላፊዎች ላይ የወንጀል ምርመራ ሲያካሄድ ነበር። በዚህ መሰረት አቃቤ ሕግ በወንጀል መርማሪዎች፣ በማረሚያ ቤቱ የስራ ኃላፊዎች ላይ እንዲሁም በብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች ላይ በሶስት የተለያዩ መዝገቦች ክስ መስርቷል። በመርማሪዎች ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት የተከፈተውና በማረሚያ ቤት ኃላፊዎች በነበሩት ላይ በፌዴራል ከፍተኛ ፍርድ ቤት የተከፈቱት መዛግብት የክስ ሂደት ቀጥሎ ምስክር ለመስማት ቀጠሮ ተይዞባቸዋል። በሶስተኛው መዝገብ ላይ 26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች በጠቅላላው 46 ክሶች ተመስርተዋል። በክሶቹ ውስጥ 22ቱ ተከሳሾች በአሁኑ ወቅት በእስር ላይ የሚገኙ ሲሆን፣ በሌላ በኩል የቀድሞ የአገልግሎቱ ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ አቶ አጽባሃ ግደይ፣ አቶ አሰፋ በላይ፣ አቶ ሽሻይ ልዑል በተባሉ የቀድሞ የአገልግሎት የስራ ኃላፊዎች ላይ በሌሉበት ዛሬ ሚያዝያ 29 ቀን 2011 ዓ.ም በከፍተኛው ፍርድ ቤት ልደታ ምድብ ችሎት ክስ ይመሰረትባቸዋል ሲል ቢቢሲ አማርኛው ክፍል በድረ ገጹ ላይ አውጥቷል። በአቶ ጌታቸው ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሃና ለ፣ አንቀጽ 407 ህዝባር 1 ለነ ሐሞራዋ፣ አንቀጽ 407 ህዝባር 3 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል መፈጸም፣ እንዲሁም በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሃና ለ እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን የአዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ህዝባር 1 ለነ ሐሞራዋና አንቀጽ 9 ህዝባር 3 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል ፈጽመዋል በሚል ክስ ቀርቦባቸዋል ሲል የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በሌሎቹ ሁሉም ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሃና ለ እንዲሁም አንቀጽ 407 ህዝባር 1 ለነ ሐሞራዋ አንቀጽ 407 ህዝባር 2 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል መፈጸም እንዲሁም በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሃና ለ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ህዝባር 1 ለነ ሐሞራዋና አንቀጽ 9 ህዝባር 2 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል ፈጽመዋል በሚል ክስ እንደተመሰረተባቸው ተመልክቷል። ስልጣንን ያላግባብ መጠቀም ክስ ሊቀርብባቸው የቻለው ተከሳሾች በግልጽ ከተሰጣቸው ስልጣን ወይንም ኃላፊነት አሳልፈው በመስራት እንዲሁም ስልጣናቸውን ወይንም ኃላፊነታቸው የማይፈቅድላቸውን በተለይም ስልጣን ወይንም ኃላፊነት ሳይኖራቸው በሌላ ሰው መብት ላይ ጉዳት እንዲደርስ በማሰብ በተበዳዮች ላይ ከባድ የሰብአዊ መብት ጥሰት በመፈጸማቸው ነው ተብሏል።